ኬንያውያን ኮሮና ቫይረስ አለብህ በሚል ጥርጣሬ አንድ ሰው ደብድበው ገድለዋል። በሰሜን ምስራቅ ኬንያ ሰዎች ኮሮና ቫይረስ ይዞታል ብለው የጠረጠሩትን አንድ ግለሰብ ነው ደብድበው መግደላቸውን የአካባቢው ፖሊስ ለቢቢሲ ያስታወቀው። የፖሊስ አዛዡ ነህሚያ ቢቶክ እንዳሉት እስካሁን በግለሰቡ ግድያ ተጠርጥሮ የተያዘ ሰው የሌለ ሲሆን ምርመራ ግን እየተካሄደ ነው። የኮሮና ቫይረስ ከተከሰተ በኋላ በተለይ ጥቁሮች ነጮች ላይ የሚያደርሱት የዘረኝነት ጫና በተለያዩ የአፍሪካ ሀገራት እንደቀጠለ ነው። ይህንን የተመለከተ መረጃ ይኖረናል። ከዛ ውጪ በጣሊያን በኮሮና ቫይረስ በአንድ ቀን ብቻ 475 ሰዎች መሞታቸው ታውቋል። በጣሊያን በኮሮና ቫይረስ ከተያዙ ሰዎች መካከል 475 ሰዎች በአንድ ቀን ብቻ መሞታቸው የሀገሪቱ ባለስልጣናት ናቸው የተናገሩት። ይህ ቁጥር ቫይረሱ ከተከሰተ ትልቁ ነው የተባለ ሲሆን በሀገሪቱ ውስጥ የሞቱ ሰዎች ቁጥርን ወደ 3000 አድርሶታል ተብሏል። ይህንን በተመለከተም ዝርዝር መረጃን ይዘናል። በመጨረሻም ከዚሁ ከኮሮና ቫይረስ ዓለማዊ ጉዳይ ጋር በተያያዘ የእስያ አገራት በሁለተኛ ዙር ኮሮና ቫይረስ በከፍተኛ ሁኔታ እየተጠቁ ነው። ደቡብ ኮሪያ፣ ሲንጋፖር እና ቻይና ሁለተኛ ዙር ኮሮና ቫይረስ እያጠቃቸው ካሉ የእስያ አገራት መካከል ናቸውም ተብሏል። ይህ በሀገራቱ እየታየ ያለው ሁለተኛ ዙር ኮሮና ቫይረስ ከውጭ የመጣ እንደሆነም የሀገራቱ የጤና ቢሮ ኃላፊዎች ናቸው እያመላከቱት። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ ሁሌም ለእናንተ ትኩስ አዳዲስና ወቅታዊ መረጃዎችን የምናደርስበት የኢዮሃ መረጃችን በአሁኑ ሰዓት በዓለም አቀፍ ደረጃ አንገብጋቢ ሀሳብ ሆኖ እያነጋገረ ያለውን የኮሮና ቫይረስን አንስተን በዛሬው ዕለት በዓለም አቀፍ የሆኑ እውነቶችን እንደሚከተለው ልናደርሳችሁ ነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ከሆናችሁ ቀደም ሲል ዋና ዋና ነጥቡን የነገርናችሁን መረጃዎች በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ወደ መጀመሪያው መረጃችን ገባን። ኬንያዊው ኮሮና ቫይረስ አለብህ በሚል ጥርጣሬ ተደብድቦ ተገሏል። በሰሜን ምስራቅ ኬንያ ሰዎች ኮሮና ቫይረስ ይዞታል ብሎ የጠረጠሩትን አንድ ግለሰብ ነው ደብድበው መግደላቸውን የአካባቢው ፖሊስ ለቢቢሲ አስታወቀው። የፖሊስ አዛዡ ነህሚያ ቢቶክ እንዳሉት እስካሁን በግለሰቡ ግድያ ተጠርጥሮ የተያዘ ሰው የሌለ ሲሆን ምርመራ ግን እየተካሄደ ነው ተብሏል። ግድያው የተፈጸመው በኬንያዋ ክዋሌ ግዛት በአሳ ምርት በምትታወቀውና ምሳምቡዌኒ በተባለች መንደር ነው። ቦታው በባህር ዳርቻውና በነጭ አሸዋ ውበት በቱሪስቶች በእጅጉ የሚዘወተር ነው። በመሆኑም ያ ነጭ የቱሪስት መዳረሻ እንደመሆኑ መጠን በአካባቢው ላይ ለጉብኝት መጥቶ አካባቢውን በመጎብኘት ሳለ ነው በኮሮና ቫይረስ ጠርጥረው የአካባቢው ነዋሪዎች ደብድበው የገደሉት። ይሄ እውነታ በአፍሪካ በተለያዩ አካባቢዎች በተደጋጋሚ እየተዘወተረ መጥቷል። ባለፉት ጊዜያቶች ነጮች ነበሩ በጥቁሮች ላይ የዘረኝነት ጥቃት የሚያደርሱት። አሁን ላይ ግን የኮሮና ቫይረስን መከሰት ተከትሎ በተለይ ኤዥያና አውሮፓ ሀገራት አካባቢ የሚኖሩ ዜጎች ወደ አፍሪካ በሚመጡበት ሰዓት ከፍተኛ ጫና እየደረሰባቸው እንደሆነ ታውቋል። ቀደም ሲል እኛም ባደረስናችሁ መረጃ ይህ እውነት በሀገራችን ኢትዮጵያ መከሰቱን አውስተን ነበረ። ቀደም ሲል እንዳወሳነውም ሜክሲኮ አካባቢ በፈረንጆቹ ላይ የተደረገው መገለል የዚህ እውነታ ማሳያ ሆኖ ይገለጻል። በመሆኑም እየተደረጉ ያሉ ድርጊቶች አፍሪካውያንን ከሌሎች ዓለም ሀገራት ጋር በአይነ ቁራኛ እንዲተያዩ እንዳያደርጋቸውም ስጋት ጭሯል። እንደዚህ አይነት ነገሮች ሲታዩ ምናልባትም የኮሮና ቫይረስ ምልክት ሲታይባቸው ለሚመለከታቸው አካላት ማቅረብ እንጂ እስከ ድብደባና እስከ መግደል ደረጃ መድረስ ተገቢ አይደለም። ምናልባትም የኮሮና ቫይረስ አሳሳቢነት ምን ያህል ከፍተኛ እንደሆነም የሚያሳይ ነው። ማህበረሰቡ በቂ ግንዛቤና እውቀት ስለሌለው ከቫይረሱ መረጃዎች ጋር በተያያዘ ያየውን ነገር ሁሉ በመቀበሉ ነው እንደዚህ አይነት ጉዳቶችን እያደረሰ የሚገኘው። በመሆኑም ጉዳዩ ሊታሰብበት እንላለን። በነገራችን ላይ በዚሁ እውነታ ተያይዞ ኤዥያዊ አንድ የቻይና ዜግነት ያለው ግለሰብ እንዲሁ ከቅርብ ሳምንታት በፊት እንግሊዝ ውስጥ እንደዚሁ በወጣቶች መደብደቡና ከፍተኛ ጉዳት እንደደረሰበት ይታወቃል። ኮረናሃን ይዘ ከሀገራችን ውጣልን የሚሉ ስድቦችንም ሲጥሉበት እንደነበረ ባለፉት ጊዜያቶች የተዘገቡ ዘገባዎች ይጠቁማሉ። የኮሮና
ቫይረስ ርጭት ግለሰቦችንም ሆነ እንደ ሀገር ከመያደርሰው ጉዳት በተጨማሪ ሰው ለሰው ያለውን መግባባትና አብሮነትም እያጠፋ እንደሆነ እነዚህ አጋጣሚዎች በቂ ምስክር ሆነው ያሳያሉ ነው የተባለው። በዚሁ ከኮሮና ቫይረስ ጋር በተያያዘ በዓለም አቀፍ ደረጃ እየወጡ ካሉ አስደንጋጭ መረጃዎች መካከል ሌላው በጣሊያን ዛሬ የሆነው ጉዳይ ነው። በጣሊያን በኮሮና ቫይረስ በአንድ ቀን ብቻ 475 ሰዎች መሞታቸው ታውቋል። በጣሊያን በኮሮና ቫይረስ ከተያዙ ሰዎች መካከል ነው 475 ሰዎች በአንድ ቀን ብቻ መሞቱን የሀገሪቱ ባለስልጣናት የተናገሩት። ይህ ቁጥር ደግሞ ቫይረሱ ከተከሰተ ትልቁ ነው የተባለ ሲሆን በሀገሪቱ ውስጥ የሞቱ ሰዎች ቁጥርንም ወደ 3000 አድርሶታል ነው የተባለው። በጣሊያን በአሁኑ ሰዓት 35713 ሰዎች በቫይረሱ የተያዙ ሲሆን እስካሁን ድረስ ከበሽታው ያጋገሙት 4000 ያህሉ ብቻ ናቸው። ሎምባርዲ በምትሰኘውና ቫይረሱ በተቀሰቀሰባት ግዛት በአንድ ቀን 319 ሰዎች ሞት መመዝገቡ ይታወሳል። ከቻይና ቀጥሎ በኮሮና ቫይረስ በከፍተኛ ሁኔታ የተጠቃችው ሀገር ጣሊያን ናት። በዓለማችን ላይ ከ8758 ያህል ሰዎች የሞቱ ሲሆን ከነዚህም አብዛኛው ቁጥር ያለው ሞት የተመዘገበው በቻይና መሆኑ ይታወቃል። በዓለማችን ላይ በአሁኑ ሰዓት ከ200000 በላይ ሰዎች ቫይረሱ እንዳለባቸው የታወቀ ሲሆን አብዛኛዎቹ ሰዎች የሚገኙትም በአውሮፓና በእስያ መሆኑን የዓለም ጤና ድርጅት አስታውቋል። ቫይረሱ በዓለም ላይ ከተከሰተ ወዲህ በርካታ የዓለማችን ሀገራት የተለያዩ እርምጃዎችን የወሰዱ ሲሆን ከነዚህም መካከል ህዝባዊ ስብሰባዎችን ማገድ በዋነኝነት ይገኝበታል። ይህ እርምጃም የቫይረሱን ስርጭት ከመግታት ባሻገር በጤና ባለሙያዎች ላይ ያለውን ጫናም ይቀንሳል ነው የተባለው። የዓለም ጤና ድርጅት የበላይ ኃላፊ የሆኑት ዶክተር ቴድሮስ አድሃኖም ትናንት በሰጡት መግለጫ ሀገራት የበሽታውን ስርጭት ለመግታትና ለመቆጣጠር ምልክቱን የሚያሳዩ ሰዎችን መለየት፣ መመርመር፣ ማከምና ንክኪዎችን መለየት ይኖርባቸዋል ሲሉም ተናግረዋል። ጣሊያን የቫይረሱን ስርጭት ለመግታት በሚል ሙሉ በሙሉ እንቅስቃሴ እንዳይኖር ከከለከለች 2 ሳምንት እየሞላት ነው። ከጣሊያን ውጪ በስፔን 13716 ሰዎች በቫይረሱ የተያዙ ሲሆን 598 ደግሞ መሞታቸው ተመዝግቧል። በማድሪድ በሚገኝ አንድ የአቅመ ደካሞች እንክብካቤ ማዕከል ውስጥ 17 ነዋሪዎች መሞታቸውን ተከትሎ ምርመራ መጀመሩም ነው የተገለጸው። በፈረንሳይ ቫይረሱ ያለባቸው ሰዎች ቁጥር 7730 የደረሰ ሲሆን የሟቾች ቁጥር ደግሞ 175 መሆኑ ተነግሯል። በዩናይትድ ኪንግደም በቫይረሱ የተያዙ 104 ሰዎችም ሞተዋል። በአውሮፓ ህብረት ከአባላት ሀገራት ዜጎች ውጪ ወደ አውሮፓ በአውሮፕላንም በየብስም ሆነ በባህር የሚመጡ በሙሉ ለ30 ቀናት ያህል እንዳይገቡ ክልከላ ተቀምጧል። ይህ እገዳ አውሮፓ ህብረት አባል ሀገራት እንቅስቃሴ የማይጨምር መሆኑም ተገልጿል። ምክንያቱ ደግሞ አውሮፓ በኢኮኖሚም በሰዎች ጤና ላይም በአሁኑ ሰዓት ከኤዥያ በበለጠ መልኩ ጉዳት እየደረሰባት እንደሆነ ነው መረጃዎች እየጠቆሙ የሚገኙት። በተለይ እንደ ጣሊያንና ስፔን ያሉ ሀገራቶች ቫይረሱ ከቁጥጥራቸው ውጪ ሆኖ የዜጎቻቸውን ህይወት በዕለት ተዕለት እየቀጠፈ መሆኑ የሚወጡ መረጃዎች ይጠቁማሉ። ከዚህ እውነታ ጋርም ተያይዞ ዓለም ወዳልተፈለገ ከፍተኛ ጭንቀት ውስጥ ገብታለች። ምክንያቱም ደግሞ አውሮፓውያን ከሌሎች የዓለም ሀገራት በተሻለ መልኩ ቫይረሱን የመቆጣጠር አቅም አላቸው ተብሎ ቢታሰብም ካላቸው ኢኮኖሚና የስልጣኔ መነሾነት ማለት ነው። ሆኖም ግን አሁን እየታየ ባለው ነባራዊ ሁኔታ ይህንን ማድረግ ተስኗቸው ዜጎቻቸው በየዕለቱ የሞት ሲሳይ እየሆኑ መምጣታቸው የቫይረሱን ስርጭት ምን ያህል አሳሳቢ እንደሆነ ከፍ አድርጎ የሚያሳይ ሆኖም ይወሳል። በመጨረሻም የእስያ ሀገራት በሁለተኛ ዙር ኮሮና ቫይረስ እየተጠቁ መሆናቸው ተገልጿል። ደቡብ ኮሪያ፣ ሲንጋፖር እና ቻይና ሁለተኛ ዙር ኮሮና ቫይረስ እያጠቃቸው ካሉ የእስያ ሀገራት መካከል ዋነኞቹ ናቸው ተብሏል። ይህ በሀገራቱ እየታየ ያለው ሁለተኛ ዙር ኮሮና ቫይረስ ከውጭ የመጣ እንደሆነም ነው እየተገለጸ ያለው። የቫይረሱ መነሻ የሆነችው ቻይና እስካሁኑ ሰዓት ድረስ የመዘገበችው ምንም አይነት አዲስ የኮሮና ቫይረስ ህሙም የለም። ነገር ግን በቅርቡ ከውጭ ወደ ቻይና የገቡ 34 ሰዎች በቫይረሱ መያዛቸውም ታውቋል። ደቡብ ኮሪያም ከትናንት እስከዛሬ 152 አዳዲስ በቫይረሱ የተያዙ ሰዎች የተገኙባት ሲሆን ከነዚህ ምን ያህሉ ከውጭ የመጡ ናቸው የሚለውን ግን እስካሁን አላሳወቀችም ነው የተባለው። በትናንትናው ዕለት ሲንጋፖር ደግሞ 47 አዲስ በቫይረሱ የተያዙ ሰዎችን ያገኘች ሲሆን ከነዚህም 33 የሚሆኑት ከውጭ የመጡ መሆናቸውም ታውቋል። በሌላ በኩል በቻይና 8 ሞት የተመዘገበ ሲሆን ሁሉም ሞቶች ኮሮና ቫይረስ በተቀሰቀሰባት ሁቤ ግዛት ሁዋን ከተማ የተመዘገቡ ናቸውም ተብሏል። ሶስቱም ሀገራት ቫይረሱን በመከላከልና ስርጭቱን በመቆጣጠር ረገድ ውጤታማ እየሆኑ የነበረ ቢሆንም ከእነዚህ ሀገራት ውጪ ቫይረሱ እየተሰራጨ ያለበት ፍጥነት የሀገራቱን ስኬት መና
እንዳስቀረው ከፍተኛ ስጋትም አለ ነው የተባለው። አሁን ትልቁ ስጋት ያለው አውሮፓና አሜሪካ ላይ በመሆኑ ትኩረት ያለውም እነሱ ላይ ሆኗል። ነገር ግን በተጠቀሱት የእስያ ሀገራት ላይ እየታየ ያለው አዳዲስ ታማሚ እስያም አውሮፓና አሜሪካ ካሉበት ደረጃ ብዙ ሩቅ እንዳልሆነች የሚያሳይ ነው የሚሉም አልጠፉም። የማሌዥያ የጤና ሚኒስተር ኑር ሐሺም አብዱላሂ ዜጎቻቸው ከቤት ሳይወጡ ራሳቸውንና ቤተሰቦቻቸውን እንዲጠብቁም ለምኗል። ማሌዥያ በቫይረሱ 710 ሰዎች የተያዙባት ሀገር መሆኗንም አሳውቃለች ነው የሚለው መረጃው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች ለሰዓቱ ትኩስ ወቅታዊና አዳዲስ ናቸው ብለን የመረጥናቸውን ዓለም አቀፍ መረጃዎች እንደዚህ አድርገን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የተለያዩ የጤና መረጃዎችን አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመከታተል ካሻው ኢዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ለአሁኑ መራርጠን አዳዲስና ትኩስ ናቸው ያልናቸውን መረጃዎች እንዲህ አድርሰናል። በሌላ መረጃ እስክንገናኝ ድረስ ከመረጃዎቹ ጋር እኔ ታሮ ሳለሙ አብሬያችሁ ቆይታ አድርጌያለሁ። ሰላም ለሁላችን፣ ሰላም ለሀገራችን።